በሴራ ጀምሮ በሴራ ያበቃው ሚስጥራዊው የታከለ ኡማ የስልጣን ጉዞ እንደው እግር ጥሏችሁ እነ አቶ ታከለ ቤት ጎራ ብትሉና አባቱን ኢንጂነር ታከለ አሉ ብትሏቸው እንደዚህ የሚባል ሰው እዚህ ቤት የለም ነው የሚሏችሁ ምክንያቱም አባቱ ኦቦ ኦቦማ ዛሬም ድረስ ልጃቸው ታከለን እንደኛ ታከለ ብለው አይጠሩትም በረዋቅ ነው የሚሉት በረዋቅ ለኦቦኡማ ቅድማያት ለታከለ ደግሞ ቅማያት ናቸው እኚህ ስማቸው ቆፍጠን ያለ የሶስት ቤት አያት ገና በለጋ በእናታቸው ላይ የተደረገን ግፍ መበቀል የቻሉ ቆፍጣና በመሆናቸው በቤተሰቡ መሃል እንደ ጀግና ይቆጠራሉ ኦቦውማም በዚህ ምክንያት እኛ ታከለ በሚል የምናውቀውን ወንድ ልጃቸውን በረዋቅ እያሉ ነው የሚጠሩት በረዋቅ ማን ነው ኢንጂነር ታከለ የተወለዱት የትግል ምሳሌ ሆና ስሟ በሚነሳው አምቦ ከተማ ነው ያኔ አምቦ ላይ ከእናት ማፀን ሲወጡ በዘመኑ እንደነበሩ ልጆች ግፋቢል የመንግስት ተቃዋሚ ይሆናሉ እንጂ የአዲስ አበባ ራስ ሆነው ሸገርን ለመምራት ይበቃሉ ብሎ ያሰበላቸውም የተመኘላቸውም አልነበርም የታሰበውም የታለመውም ግና ሳይሆን ቀረና የያኔ ጨቅላው የአሁኑ ኢንጂነር ኦቦ ታከለ 33ተኛው የአዲስ አበባ ከንቲባ ለመሆን በቁ በነገራችን ላይ ለመጀመሪያ ጊዜ አዲስ አበባ የከንቲባነት ክብሯን የተገሰሰችው በቢት ወደድ ወልደ ጻዲቅ ጎሹ ነው እኚህ ሰው ከፈረንጆቹ 910 ጀምሮ ለሰባት ዓመት የአዲስ አበባ የመጀመሪያው ከንቲባ ነበሩ እርሳቸውን ቀጥለው ቢትወደድ ሀብተ ጊዮርጊስ ወልደ ሚካኤል ከዛ ስማቸው የሚገርመው ይገዙ በሀብቴ ወሰኔ ዛአማኑኤል ደጃዝማች ማኅተቤ ተሰማ በነገራችሁ ላይ በአዲስ አበባ የከንቲባነት ታሪክ በአንድ ዓመት ሦስት ከንቲባ የተቀያየረበት ዓመት 910 ነበር ከላይ የጠቀስኳቸው ሦስት ከንቲባዎች በአንድ ዓመት ውስጥ የተለዋወጡ ናቸው እነርሱን ተከትሎ ብላቴን ጌታ ህሪዩ ወልደ ሥላሴ ከዛ ነሲቡ ዛአማኑኤል ራስ መኮንን እንዳልካቸው ደጅ አዝማች ጠና ጋሻው በሀብቴ ቀጥሎ ደጅ አዝማች ታከለ ወልደ ሐዋርያት በነገራችሁ ላይ የዛሬ ከንቲባችን ሞክሽ የሆኑት እኚህ ሰው ታሪካዊ የሆኑ ከንቲባ ናቸው ምክንያቱ ደግሞ ጣሊያን ገብቶ አምስት ዓመት ኢትዮጵያን ሲገዛት የከንቲባነት ታሪክ በመቋረጡ ከጣሊያን በፊት ያስተዳደሩ የመጨረሻው ከንቲባ ናቸው ከዚህ በኋላ ምንም እንኳ መገዛት ብለን እኛና ታሪክ ባናምንበትም ከ928 እስከ 33 ድረስ ስማቸው ለመጥራት እንኳን የማይመቹ ጁሴፔ ቦታኢ ምናምን የሚባሉ ፋሽስቶች ሸገርን በጣሊያንኛ አስተዳድረዋታል ከጣሊያን ሽንፈት በኋላ የመጀመሪያው የሸገር ከንቲባ ጀግናው የጦር ሰው ራስ አበባረጋይ ነው እርሱን ተከትሎ ወደ ስምንት የሚጠጉ ከንቲባዎች በንጉሠ ነገሥቱ አጼ ኃይለሥላሴ ስር አዲስ አበባን መርተዋታል በወታደራዊ የደርግ ዘመነ መንግሥትም የተለያዩ አካላት እየተቀባበሉ መርተዋታል በኢህአዴግ ሥርዓት የመጀመሪያው የአዲስ አበባ ከንቲባ አቶ ሙሉ ዓለም አበበ ሲሆን ከ983 እስከ 85 ድረስ ለአጭር ጊዜ በስልጣን ላይ ቆይቷል እርሱን ከወንበር አስነስቶ በቦታው ላይ የተቀመጠው ስመጥሩ ዋልዋ ነው ይሄ ሰው ከ1985 አንስቶ እስከ 1989 ዓ.ም ተመረተ ድረስ ለአምስት ዓመታት የአዲስ አበባ ራስ ሆኖ ካገለገለ በኋላ ሸገርን ለከንቲባ አሊ አብዶ አቀበላት አሊ ከ1990 እስከ 95 ሲያን ደባልላት ቆይቶ ለከንቲባ አርከበ ቁባ ያሻገራት። አርከበ ስልጣን ላይ በነበረ ዘመኑ ያመቱ ምርጥ የአፍሪካ ከንቲባ የሚል ማዕረግ ያለው ሽልማት ያገኘ የሸገር ከንቲባ ነበር ከ995 ጀምሮ ስመጥርነቱን አስጠብቆ ሲያገለግላት ቆየና 998 ላይ ለአቶ ብርሃኑ ዲፌሳ ወረወረለት ብርሃኑ ከአርከብ የተቀበላትን ሸገር ለሦስት ዓመታት እንደ ፍቃዱ ካኖራት በኋላ ሚሊኒየም ሲመጣ ወፍራም መነጽር ላላቸው ሰውዬ አቶ ኩማ ደመቅሳ ሰጣቸው አቶ ኩማም በደግም በክፉ የሚነሳ ስማቸውን አስጠብቀው 205 ዓ ምት ለከንቲባ ድሪባ ኩማ ሰጧት አቶ ድሪባ እንዳፈጣጠራቸው ሸገርን አሾሯት አሾሯትና በቅጽል ስማቸው በረዋቅ በማዕረግ ስማቸው ደግሞ ኢንጂነር ታከለ ኡማ ዘንድ ጥለዋት ወደሚከንፉበት ከነፉ ኢንጂነር ታከለ ኡማም ከወረሃ ሰኔ 2010 ዓ ም ጀምሮ የአዲስ አበባን አስተዳደር ሰፊ ቢሮ ተረክበው ይህችን ውድ ከተማ ከነውድ ህዝቦቿ መምራት ያዙ እዚህች ጋር የሥልጣን ወሬውን ያዝና አድርጋትና ስለ ነገረ ልጅነትና አስተዳደጋቸው ጥቂት ያልተሰሙ ታሪኮችን እናውጋ የዛሬው ኢንጂነር ታከለ የመጀመሪያ ደረጃና የሁለተኛ ደረጃ ትምህርታቸውን የተማሩት በተወለዱባት አምቦ ከተማ ነው አምቦ ስንላችሁ መቼም ትግል ትዚላቸዋል ታማኝ የትግል አፍቃሪውን ኦቦዳው ዲፕሳ ጨምሮ ብዙ ታጋዮች የፈሩባት ምድር ነች አምቦ በነገራችሁ ላይ አቶ ታከለም ገና በለጋ አድሜያቸው ነው የትግል ሜዳ የወጡት። ያኔ እርሳቸው የሁለተኛ ደረጃ ተማሪ ሳሉ የባሌ ፓርክ እሳት ተነስተውበት ድብቅ የፖለቲካ ስራ እንደሆነ ያመኑ የኦሮሚያ ክልል ወጣቶች ለተቃውሞ ሲወጡ ከነርሱ መሃል አንዱ አቶ ታከለ ነበሩ ከዚህም አልፈው በከተማቸው አምቦ እንዲሁም ባጎራባች ከተሞች ኢህአዲግን ተቃውሞ የሚደረግ ሰልፍ ባገኙ ቁጥር ይሳተፉ ነበር ነገር ግን በጊዜው የነርሱን ሐሳብ ደግፎ የሚሰራ የፖለቲካ ፓርቲ ባለመኖሩ እንዲሁ በዋልፈሰስ ነው ተቃውሟቸው የሚደረገው የኋላ ኋላ ግን ዶክተር መረራ ጉዲና የፖለቲካ ፓርቲ ሲያቋቁሙ ኦቦታከልና ጓደኞቻቸው የዶክተር መረራ ተከታይ ሆኑ እንዲህ በፖለቲካ ሙቀት ልባቸው እንደሞቀ ነው የመሰናዶ ትምህርትን አጠናቀው የእናታቸውን ጩኮና አርጎ በአገልግል ሸክፈው ለከፍተኛ ትምህርት ወደ አዲስ አበባ የመጡት። ሸገርም ሲደርሱ ኬሚካል ኢንጂነሪንግ የሚባል ትምህርት ማጥናት ጀመሩ ነገር ግን በዘመኑ ዩኒቨርሲቲ እንደ ዛሬ ሱሪ እየቀደዱ የሚጣበድበት ሳይሆን የአገሪቱ ፖለቲካ ማዕከል በመሆኑ የተማሪዎች ንቅናቄ ከአቅም አልፎ የአዲስ አበባ ዩኒቨርሲቲ ትምህርት እንዲቋረጥ ተደረገ በዚህም ምክንያት ኢንጂነር መሆንን ያለሙት ታከለ ሐሳባቸው ሳይሰምር ወደ ቀያቸው ተመለሱና በአንቦ አካባቢ የሁለተኛ ደረጃ ተማሪዎችን ያስተምሩ ጀመር ቆይቶ ግን የትምህርት ሥርዓቱ ጀምሯል የሚል ዜና ሲሰሙ የቆመ ትምህርታቸውን ሊቀጥሉ ወደ አዲስ አበባ ዩኒቨርሲቲ አመሩ ነገር ግን ኢንጂነር ያደርግልኛል ብለው ወደ አሰቡበት ግቢ ሲሄዱ የጠበቃቸው ሌላ ነበር በጊዜው የዩኒቨርሲቲው ፕሬዝዳንት በሆኑት አቶ እሸቱ ወጨንቆ ድንገት ሰርፕራይዝ ተደረጉ ሰርፕራይዙ የፍቅር እንዳይመስላችሁ በግቢው ለተነሳው አመፅ አነሳሾቹ እናንተ ናችሁ ደግሞም የሆነ ጋባል ናችሁ ስለዚህ ከዚህ በኋላ አይደለም እዚህ ግቢ የትም ሄዳችሁ መማር አትችሉም ታግዳችኋል ተባሉ ልብ በሉልኝ እንግዲህ የዛሬው የአዲስ አበባ ራስ ያኔ በ 990 ዎቹ በአንድ ዩኒቨርሲቲ ፕሬዝዳንት መማራት ችልም ተብለው ተገፍተው ነበር ታዲያ ውዶቻችን ጊዜ ጌታ አይደለምን የሰው ጌታ አሳለው በእርግጥ ያቶ ታከለ ገጠመኝ የጊዜ እንጂ የሰው ጌታ እንደሌለው ሀቀኛ ማሳያ ነው ለማንኛውም ትዝታና ትዝብቱን ላቶ ወሸቱ ትተነው ወደ ታከለ ገጠመኝ እንመለስ ከዩኒቨርሲቲው እንደታገዱ አባል ናችሁ ተብለን መታማታችን ካልቀረ በቃ ይለይልንና እንሁን ብለው ኦነግን ፍለጋ ጉዞ ወደ ሞያሌ ጀመሩ ያኔ ታጣቂው የኦቦ ዳውድ ኦነግ ሞያሌ እንደሚገኝ ይነገር ነበር ያንን ሰምታው እነታከለ ለመሸፈት ወደ ሞያሌ ቢያቀኑም የተባለውን ኦነግ ከተባለበት ቦታ ላይ ሊያገኙት አልቻሉም ኦነግን ያያችሁ እያሉ መላ አካባቢውን ቢያስሱት የሞያሌ ሰው አላየንም ባካችሁ ብሎ አሳፈራቸው ይሄኔ በዓላማቸው መደናቀፍ ተስፋ የቆረጡትን አከለውማ ወደ ኢትዮጵያ ከመመለስ ወደ ኬንያ መቀጠል ቀሎት አያቸውና ሕገ ወጥ ስደተኛ ሆነው ኬንያ ገቡ እንግዲህ ልብ በሉልኝ የዛሬው ክቡር ከንቲባ ታከለውማ በአንድ ወቅት ሕገ ወጥ ስደተኛ ነበሩ ጊዜ የሁሉ መፍቻ ቁልፍ ነው የምንለው ይሄን አውቀን ነውና በስደት የምትገኙ እህት ወንድሞቻችን ጊዜ ነገር መፍቻ ቁልፉን ይስጣችሁ ኢንጂነር ታከለ በኬንያ የሰብአዊ መብት ስደተኛ ተብለው ወደ ካናዳ ለመግባት የሚያስችል ራሽን ካርድ ተሰጣቸውና ተራቸው እስኪደርስ በስደተኛ ካምፕ ድንኳን ውስጥ ሆነው መጠበቅ ያዙ ኢንጂነሩ አንድ ጊዜ ለሪፖርተር በሰጡት ቃለ መጠይቅ ላይ ሲናገሩ ወደ ካናዳ ለመሄድ የሚያስችል ተራ ሊደርሰኝ ሁለት ቀን ሲቀረኝ አንዳች ስሜት ወደ አገር ተመለስ ተመለሳለኝ። ከሀገር የመውጣት ፍላጎቴ ጨርሶ ጠፋ ይላሉ በዚህ ምክንያት ሐሳባቸውን ከሚጋሯቸው ሦስት ጓደኞቻቸው ጋር ወደ ካናዳ ለመጓዝ የተነጠፈላቸውን እድል ንቀው ወደ አዲስ አበባ ተመለሱ አዲስ አበባ ሲመለሱ በአጋጣሚ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ እነታእከለን ያገዷቸውን የአዲስ አበባ ዩኒቨርሲቲ ፕሬዝዳንት አባረው በምትኩ ፕሮፌሰር እንድሪያስ እሸቴን ሾመው ጠበቋቸው ታከለም ይህን ሲሰሙ መሰስ ብለው ፕሮፌሰሩ ቢሮ ገቡና የደረሰባቸውን በደል ተናገሩ ፕሮፌሰሩም ጨካኝ አልነበሩም ታከለ ወደ ትምህርት ገበታው እንዲመለስ ፈቀዱለትና የተቋረጠው የኬሚካል ኢንጂነሪንግ ትምህርት ቀጥሎ በ999 ዓ ም የመጀመሪያ ዲግሪያቸውን ያዙ ታዲያ እርሳቸው ሲመረቁ በጊዜው የኦሮሚያ ክልል ርዕሰ ብሔር የነበሩት አባ ዱላ ገመዳ የኦሮሞ ተመራቂ ተማሪዎችን ኑ በጋራ ክልላችንን እናልማ ብለው ጋበዟቸውና እነታከለን ወስደው ባለስልጣን ባለሹመት ባለማዕረግ አደረጓቸው አቶ ታኬ መጀመሪያ ስልጣንን የቀመሷት የሱሉልታ ከተማ አስተዳደር ቀጥሎ ደግሞ የሆለታ ከተማ ከንቲባ ሆነው ነው ሆለታን ሁለት ዓመት ያህል እንደመሯት ድንገተኛ የትምህርት ዕድል ገጥሟቸው ወደ አሜሪካ ተጓዙ ከዛች የዴሞክራሲ መሬት አሜሪካን ሲመጡ ፍላጎታቸው አዲስ አበባ ዩኒቨርሲቲ ገብተው ማስተማር ነበር ነገር ግን እሳቸው ለሪፖርተር እንደሚሉት ከሆነ የወቅቱ የኦሮሚያ ክልል አስተዳደር አቶ አለማየው ቶምሳ ናር ናርዳኝ ብለው በጠየቁት መሰረት የኦሮሚያ ክልል የመሬት አስተዳደር ውስጥ የአንድ ዘርፍ ኃላፊ ሆነው ተሾሙ እዚህ ሹመት ላይ ሳሉ ነበር ቲም ለማ የተባለው ጉደኛ ኃይል ሰባሪውን ሰብሮ የወጣው። የእኔ ታኬ በጋሽ ለማ መገርሳ ፍቃድ የክልሉ ትራንስፖርት ቢሮ ኃላፊ ሆነ በዚህም አላበቃም ወደፊት ተንደረደሩና በአቶ አብይ አህመድ መልካም ፈቃድ ምክትል በሚል ማሊያ የአዲስ አበባ ከንቲባ ሆነው ተሾሙ ይህኔ ሰው ግራ ገባው ፖለቲኮኞች ተቆጡ ያልጠበቁ ደስ አላቸው ለዚህ ደግሞ ምክንያቱ ምን ነበር መሰላችሁ በሕግና ደንቡ መሰረት የአዲስ አበባ ከንቲባ ለመሆን የከተማው ምክር ቤት አባል መሆን ግድ ይላል ጋሽታኬ ደግሞ የከተማው ተወላጅም የምክር ቤት አባልም አልነበሩም ይሄኔ እና አባት ዓለም አብይ አህመድ ተጠቃቀሱና ምክትል ከንቲባ የሚል ማዕረግ አስታቅፈው ከንቲባነቱን በጀው ሰደው አሉ ከተጠየቅ ለመዳንም ወይዘሮ ዳግማዊት ሞገስና ዶክተር ሰለሞን ኪዳኔን አንድ ላይ ምክትል ከንቲባ ብለው ሾሟቸው ይሄ የሰለጠነ ታክቲክ ለአብዛኛው የማኅበረሰብ ክፍል አልዋጥ ያለ የጉሮሮ ላይ አጥንት ሆኖ ነበር የኋላ ኋላ ግን ነገር የሚገባቸው ታኬ ስልጣኑን ህዝባዊ ያደረጉትና የሰውን ፍቅር አተረፉበት ትዚ ላቹ እንደው ስልጣን በያዙ ማግስት መጀመሪያ የጎበኙት መስሪያ ቤታቸው ውስጥ ያለውን ወጥ ቤትና የማድ ቤት ሰራተኞችን ነበር ቀጠል አድርገውም የመንገድ አዳሪ ምስኪን ልጆችን ድንገት ደርሰው አጽኗኗቸው ይህ ተግባራቸው ከደጋፊዎቻቸው አልፈው የጠላቶቻቸውንም ማንጀት በላ ብቻ ምን አለፋችሁ ብዙ ሰርተው ብዙ ለፍተው የህዝብ ተቀባይነትን አገኙ ምንም እንኳን ዛሬም ድረስ የሚቃወሟቸው ነጥፈው ባያልቁም የሆነ ሆኖ አሁን እርሳቸው ከየት እንደመጣ ባልታወቀ ድንገተኛ ወጀብ ተገፍተው ከስልጣናቸው ገሸሽ ሊሉ ነው በእርሳቸው ምትክም ፈላጭ መዛኙ ኢህአዴግ የኦዲፒ ቀንዲሏን ሴት ሊተካ ዱብ ዱብ መጀመሩ ተነግሯል እስቲ የዛሬ መሰናዶችን እንሁ ክፍት ሆኖ ይለቅ እናንተ ሐሳብ ሙሉበትና ይለቅ ከንቲባው መገፋታቸው ልክ ነው ወይስ በመቆንበራቸው ላይ ቢሰነብቱ ይሻላል ክፍት በተውነው ቦታ ላይ ሐሳባችሁን ሙሉበት FACULTY OF THE FACULTY